ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንግዲህ የቻናሌ ቤተሰቦች ዛሬም እንደተለመደው አንድ አሪፍ በጣም ምርጥ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። ያ አፕሊኬሽን እንግዲህ ስራው ምንድን ነው? ፎቶ በምንነሳበት ሰዓት ከኋላ አላስፈላጊ የሆኑ ፒክቸሮች ሊገቡብን ይችላሉ። እነዛን ፒክቸሮች ለይቶ የሚያጠፋልን አፕሊኬሽን ነው። ለምሳሌ ፎቶ ስንነሳ ከኋላ ድመት፣ ውሻ ወይም የተለያዩ የቤት እንስሳት ወይም አላስፈላጊ ምስሎች ሊገቡብን ይችላሉ። ወይም ሌሎች ሰዎችም ከኋላ ድንገት ገብቶብን ሊሆኑ ይችላሉ። እነሱን ለይቶ ለብቻ የሚያጠፋልን ምርጥ የሆነ አፕሊኬሽን ነው። እንግዲህ አፕሊኬሽኑ እዚህ ጋር የምታዩት ነው። ወደ ትምህርቴ ከመግባቴ በፊት ለቻናል አዲስ የሆናችሁ ጓደኞቼ ታሪኩ ቲዩብ እባላለሁ። ቻናል ውስጥ በመግባት እዚህ ጋር በቀይ ምልክት ያለችውን ሰብስክራይብ አንዴ ነካ በማድረግ እንዲሁም ከጎን ያለችውን የደወል ምልክቷ በመንካት ከላይ ኦል ሚሊዮን በመንካት በየጊዜው መለቃቸውን አዳዲስ ትምህርቶች ማግኘት ይችላሉ። እንዲሁም ከዚህ በፊት የለቀቋቸውን ቪዲዮዎች ማየት ትችላላችሁ። አዝናኝ፣ አስተማሪ እንዲሁም በጣም የሚያስቁ አሪፍ አሪፍ ፒክቸሮችን ቪዲዮዎችን ማግኘት ትችላላችሁ። እንግዲህ ወደ ትምህርቴ ስገባ አፑ እንደነገርኳችሁ እዚህ ጋር ያለው አፕ ነው። አፑን እንከፍታለን። እንዴት ዳውንሎድ እንደምታደርጉት አሳያችኋለሁ መጨረሻ ላይ። እሺ፣ አፑን እንከፍታለን። አፑን ስከፍት እንዲህ አይነት ነገር ያመጣል። ከዛ እዚች ጋር አልበም ምትላለች፣ አልበም የሚለውን እነካለን። ከዛ ማስተካከል የፈለግነው ፎቶ ወይም መጥፎ ነገር ከኋላ የገባበት ፎቶ የትኛው ነው እሱን እንመርጣለን። እስቲ ለምሳሌ እኔ አንድ ፒክቸር ልምረጥ። እሺ፣ እዚህ ጋር መረጥኩኝ። እዚህ ጋር የምታዩት እንግዲህ የኤርትራ እውቋ የኤርትራ ሙዚቀኛ ሚሊየን ሀይሉ ነች። እኔ ማጥፋት ምፈልገው ምንድን ነው እዚች ጋ ያለውን ዞላ ስቱዲዮ የሚለውን ፓርት ነው። እና ይህን ፎቶ ያበላሸዋል ብዬ ስላሰብኩኝ እሱን ላጥፋ። እስቲ ከስር እዚህ ጋር ምን የሚለውን እነካለን። መጀመሪያ ኦብጀክት ሪሙቫል የሚላለ እሱን እነካለን። እሱን ከነካም በኋላ ማጥፋት ምንፈልገው ቦታ ላይ ሄደን ይሄንን በጣታችን መንካት ነው። ሁሉንም በጣታችን ሼድ ማድረግ ቀለም መቀባት ማለት ነው። እሱን እናረጋለን ማለት ነው። እነካኳለን፣ ቸክቸክ ማድረግ ነው በጣታችን። ከዛ ከነካካ ነው በኋላ ልክ ስንጨርስ እዚች ጋ በጣም ቀላል ነው ጓደኞች፣ ጎ ምትላለች፣ እሷ እነካለን። ከላይ ፕሮሰስ ያደርጋል እንደምታዩት ጠፋ። በጣም ይገርማል ጓደኞች። እስቲ መልሼ ላሳያችሁ። አፑ እንግዲህ ፎቶ እንግዲህ ይሄ ነው፣ ይቅርታ፣ ማጥፋት የምፈልገው ፓርት ደግሞ ይሄ ነው። ስለዚህ ምን አረጋለሁ እዚች ጌጄ በጣቴ ቸክቸክ አረጋለሁ። እንደምታዩት ማጥፋት የምፈልገውን ቦታ እየቀባው ነው። ከዛ ከጨረስኩ በኋላ እዚህ ከስር ጎ የሚል አለ፣ እሱን ጎ የሚለውን እነካለሁ። በቃ ጠፋ። በጣም የሚገርም ነው ጓደኞች፣ በጣም የሚገርም አፕ ነው። እንደገና እስቲ በሌላ ፎቶ ደግሞ ላሳያችሁ። እሺ፣ አልበም ውስጥ ገባው፣ ማጥፋት የምፈልገውን ፎቶ ለምረጥ። ለምሳሌ ይህን ፎቶ መረጥኩ። ይህ ፎቶ ከትላንት ወዲያ ይመስለኛል፣ ትላንትና ከትላንት ወዲያው መቀሌ ከሐዋሳ ያደረጉት የእግር ኳስ ጨዋታ ላይ የተነሳ ፎቶ ነው። እስቲ ይህንን ተጫዋች ማጥፋት ፈለግኩኝ። ይህን እዚህ ጋር የምታዩት ምስል ማጥፋት ፈለግኩኝና እዚች ጋር እንደተለመደው ኦብጀክት ሪሙቫል የሚለውን እነካለሁ። ከዛ እዚች ጋር መጥቼ መቀባት ነው። በጣቶቻችን ማጥፋት የምፈልገውን ቦታ መቀባት ነው። እዚህ ጋር ጥለውን ይኸው ጥለውንም አብሬ ማጥፋት ስለፈለግኩኝ እንዲህ አድርጌ ከዛ ከስር ምትለዋን ምን ምትለዋን ነካለሁ። እዚህ ጋር ጎ ይኸው። በጣም የሚገርም አፕ ነው ጓደኞች፣ በጣም ያው አጠፍ። እሺ፣ ሌላ ተጫዋች ደግሞ እስቲ እዚህ ጋር እንደምትት እስቲ ሌላም ተጫዋች ላጥፋ። እስቲ እዚህ ጋር ምትት ተጫዋች አለ፣ እስቲ እሱን ላጥፋ። ማጥፋት የምፈልጉት ቦታ ብቻ መንካት ነው። በቃ ከዛ እዚች ጋር ጎ የምትሏ መንካት። በጣም የሚገርም አፕ ነው ጓደኞች፣ እንደምታዩት ይኸው ጠፋ፣ ባዶ ነው። የሁለቱም ተጫዋቾች ጠፉ ማለት ነው። እስቲ ባክ ልበለው እና ደግሞ እዚህ ጋር የተጫዋች እንመልሰው እስቲ። ይኸው ባክ ስለው ተጫዋቹ ተመለሰ ማለት ነው። እንግዲህ ጓደኞች በጣም ምርጥ አፕ ነው። እዚህ ጋር ያለውም ተጫዋች እንመልሰው እስቲ። ይኸው ተመልሷል ማለት ነው። እና ጓደኞቼ በጣም ምርጥ ምርጥ አፕ ነው። ትወዱታላችሁ ብዬ አስባለሁ። በእርግጠኝነት ትወዱታላችሁ። ይኸው እንዲያረጋችሁ የማትፈልጉትን ፓርት ለይታችሁ በማውጣት እዚች ጋ ጎ ምትለዋን በመንካት ማጥፋት ነው። በጣም ቀላል ነው። ይኸው እዚህ ጋር ጥለውንም ለማጥፋት ከፈለጋችሁ እንዲህ ታረጉና ጎ ትሉታላችሁ። ደስ የሚለው ምንም አይነት አሻራ ጥሎ አያልፍም። የፈለጋችሁትን ለይታችሁ ማጥፋት ትችላላችሁ ጓደኞቼ።
እንግዲህ ኮድ የዛሬው ትምህርት ይህንን ይመስላል። ከወደዳችሁት ላይክ፣ ሀሳብ ካላችሁም ኮሜንት መስጠት ትችላላችሁ። የትምህርት አስተማሪ ነው ብላችሁ ካሰባችሁ ደግሞ ለጓደኞቻችሁ ሼር ማድረግ እንዳረሱ። በቀጣይ በሌላ አፕሊኬሽን ወይም በሌላ ቪዲዮ በሌላ አስገራሚ አዝናኝ ወይም ቀልዶች ልንገናኝ እንችላለን። እስከዛ ሰላም ያቆየን።